ጋሽ ተረቱ እንዴት አደሩ? ዛሬ ያው መቼም የፋይናል ውድድር እንዳለ ታውቃለህ አይደል? ኦ ተመልካቹ በዚህ ሰዓት ውድድር መቻማረው ያውም የዘፈን ሌላ ስራ የለም። ፈጣሪ ወይ እሱንም ቢሆን አዘጋጅቼ እያቀረብኩ ነው። አንተ ተረትና ሽሙርህን ብቻ ቅደድ። እንደውም ምን አሰብኩ መሰለህ፣ ለሚቀጥለው ጊዜ ፕሮግራም ላይኖርህ ስለሚችል ውድድሩን አሸጋግረው፣ ማን ነው ማለቴ አስረዝመው። ምላስ ወሬኛ! እውነቴን ነው። ወይ አሰራ ወይ አታሰራ፣ ወሬ ብቻ። ቢያንስ በዙሪያ ያሉ ሰዎች የሚሰሩትን ይወቁ። ምክንያቱም አርት ዘፈንና ግጥም ብቻ አይደለም፣ ብዙ አይነት አርት እኮ አለ አይደል እንዴ? እና እኔ ምን እያደረኩ ነው? አልቻልከውም፣ ተወው ማለቴ ነው። አንተን ሶስት በረንዳ ላይ ማስቀመጥ ነው የሆንክ ሴራሚክ። ሰላም ለእናንተ እንዴት ናችሁ? ዛሬ ያው የመጨረሻው የዘፈን ውድድራችን አለ፣ የኔና የሚጣ ማለቴ ነው። ያው እንግዲህ ያው ፈጣሪ ትዕግስት ውስጥ ሳልፈልግ ውድድር ውስጥ አስገብተ ወድቃል ብለህ ጣልከኝ። አሁን ደግሞ የሚጣ ልጥላት ነው እንዴ? ደደቤክስ ተመልካች እኮ ነው የሚወስነው። እኔ ነኝ እንዴ የሚወስነው? በድምፅ ብልጫ እኮ ነው። ተመልካቹ ነው ለአንተ ቪዲዮ ክሊፕ ይሰራል። ፈጣሪ ወይ አንተ ልጅ ምን ይሻለኛል? እንደው ምን ይሻለኛል? እዚህ ቤት ይቅርታ ተመልካቾቼ፣ መቼም ያው በመሀል ሚጣ ድምፅ ልሰጥ ነው የመጣሁት። እኔም ለዝም ብለህ አንተ ሲ አንተ ደግሞ ምን ፈልግ ነው የመጣሁት? ወይም ግንቁላለ ራስ አይዞህ፣ በቃ ሚጣ ታሸንፋል። እኔ እኮ እዚህ ቤት ባለማበዴ ነበር መሸለም የነበረብኝ። እንዲሽ ተገና እኔና ደማ ዛሬ መብራት ይጠፋል ብለው ያው በተስፋ እየጠበቁ ነው። እንዳትንቲ ይሽተገነ። ያው ሁላችሁም እንደምታውቁት ዛሬ የፋይናል ውድድራችን ነው። ካሜራውንም አዘጋጅቼው ነው የመጣሁት እና ተዘጋጅተናል ማለት ነው። በጣም ጥሩ። በየቦታው ሰው አዘጋጅተሃል? አዎ፣ እሱ ነገር ወሳኝ ነው እንዳይሳሳት። የመመዝገቢያም ወረቀት እንዳያልቅ መጠንቀቅ አለብህ አይደል? አይመስልም? አዎ፣ ካውተር ግዴታ ነው። ፈጣሪ ወይ ስለምን እንደሚያወሩ እንኳን ወረቀቱ እንዳያልቅ ነው የሚሉት። ያው ሰው የሚወስደው እንዴ? የምን ወረቀት? ምንድን ነው የምትለው? የምርጫው ነው። ፈጣሪ ወይ ድረስ! ምንድን ነው የምቀባጥሩት? ይሄ እኮ የሙዚቃ ውድድር ነው። እነዚህ እኮ ዝም ብለህ ካዳመጥካቸው እኮ ትኩስ ምጣድ ላይ እኮ ነው የሚጥሉ። ትኩስ ምጣድ ላይ ሄጃለሁ። ፈጣሪ ወይ አቃጥለው ሊደፉኝ ነው። እንዴት ናችሁ? ያው መቼም ካሜራ ላይ ፈገግታ ግዴታ ስለሆነ ነው እንጂ እኔ በዚህ ሰዓት አሁን እኔ አይደለሁም። ለማንኛውም ወደ ፕሮግራማችን ስንሄድ ፔርሞ አንድ ጥሩ ሀሳብ አምጥቷል። ምንድን ነው? እሱም ለመዳኘት እንዲመች ያለ አድሎ ምን ነበር ያልከው? ፈጣሪ ወይ ያለ አድሎ ለመዳኘት እንዲመች በአንድ ሪትም ሁለት ዘፈን ሁለታችሁም ዝፈኑ እና ተወዳደሩ ብሏል። ወደ ውድድሩ እንግዲህ እሰይ። ዘው ብለህ ስገባ ጥርቅም ፈርጋኝ ትሪልኝ እያልኳት ጭክና ብኝ ደች
ተሽ ሞተሻል። እንግዲህ ያው በአየር ሰዓት ጥረት ምክንያት ፕሮግራማችን በዚህ ተጠናቀቀል። በሚቀጥለው ጊዜ ውጤቱን እናሳውቃለን። ያው ውጤቱ የሚታወቀው ደግሞ በእናንተ አስተያየትና እንትን ስለሆነ አሳውቁን። መልካም ጊዜ። እንዴ አየር ከዘፈን ውድድር ጋር ምን አገናኘው? አየሩ እኮ ይሞቃል። ምንድነው መቀበጥረው? አየር ማነሳላልካቸው ማለት ጠበለ። ውጣልኝ ከዚህ ውጣ።